بانش بخيات نوم قفاف هنا ما انو قفاف ياد كوشعاشا تو ناك تو توي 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 كبرت لما تيجي ما انتي جيب لهم بكا يجي لهم بكا كبرت سلام ما طرطن نقولوا لي انديت بس ترى قاعد سلام بيتسابوچاچن زارين بليلا باديس فيديو تملسنا زاري استوديو سر ندمنگنيو ياچو نو انغدي استوديو سر ندمنگنيو انجي درس عند تلك انغدا متوبنا ازان كستوديو مسرا نبرن الوطانن كچ بلانا لزي عند انغدا ما وراچو نغرا الله بلو تنج كني غورتوال كاميرون استاكلنا ليكرتا ارغلينا عندي لني نغر كني استي دغما اودينس ما بره نغرل اه سفملكاچ سمي لول بالالو እና ሚስቴ ሆነስ ነገር እንትሳለች እንጠራጥሮ ነገር አለና ያንት ለማለት ነው የመጣው ጓደኞቼ ተከታተላት ብሎ የሆነ ነገር ሲነግሩ አላምን ብዬ ነው እስተዚህ ድረስ ራሱ ቻናልን እንደዚህ ከታተሉ ብር ጓደኞቼና አንዳንድ ነገር ሰማለሁ ስለናንተ ኦኬ እና ይሄኛው ስለዛ ስለኛ ነገሩ ጓደኞቼ ናቸው አዎ ጓደኞቼ ናቸው አምጥቶኝ ዘይ አንዱ እንደወጫል ይዞኝ የመጣው አለዚህ ውጭ ነው አዎ ሶሪ አመጣ እኔም በመንገድ እመጣለሁ አምጥቶኝ እንትላለ ያለው ነገር ንገራችሁ እነሱ ይረዱዋል ስላለኝ ነው እንደዚህ በባፈኝ ያናግረኝ ማለት ነው ያለው ነገር ጓደኞቼ የማይሆን ነገር ነው ስለሚስቴም ነግረኝ ማለት ነው ሚስቴም ታሳየው ነገር ደግሞ ማለት በቃ ምንም ነገር ወጣ ያለ ነገር አይደለም ያለ ነገር እኔ ዘንዳ እየደበቀች ውጭ ምታረጉ ሌላ ነገር እየመከተሽ መሰለ ዲዛይን ነገር ጓደኞቼ ኦኬ እና ያስፈነ ሂደ ነገራቸውና ያለው ነገር ተከታተላት እነሱ ጋር ይረዱዋል ይሄንን ነገር ትልቅ እነሱ ይረዱዋል ያለው ነገር ከኛ ይበለጥ እነሱ ይረዱዋል ካሜራን ሁሉ ለምን አሰራላችሁ ይሄን ነገር ከሆነ በቃ በቤተሰብም በህዝብ ፊትም ታጋልጣታለህ ይሄ ነገር እንዲቆም ለሷም እንትን ይሆናል ስላሉ እንደዚህ ይሻልኩልህ ለሷም ለምስቴም አንነግርኳት ጓደኞቼ ናቸው ሲሉ ይመጡ ኦኬ እና ያለው ነገር አሁን አንተ ምን ታርግልኛለህ ያለው ነገር እኛውን በሰፈራችን እንልወጣ ያያና ስለብረ ይያዝ ተዝናናል ሲዘናት ጉባ ይዛይ ማለት ነው ኦኬ ወጣና አልፈታለ እዛ ላይ እንድትመጣና ያለው ነገር አብረን እንድትልልኝ ነው ፈልጉ ማለት ነው በጣም አሪፍ እሺ ትራዳይ በዚህ ይችላል እሺ ግን ማለት ምንድነው ይያሉ ያሉ ጓደኞቼ ጓደኞቼ ምሊ እነሱ ጋራሱ እኔ ስለማላይ ብዙ ነገር እንትንታረጋለች እነሱ ጋራሱ ነሱ ራሱ እንደዚህ እየጠረጥ ምን አይነት ሰውናት ይያሉ በቃ ያለው ነገር ሲነግሩ አላመንኳቸው ማለት በእኛ ፍቅር በእኛ ህይወት ቀንተው ነው ያሉ እዛ ወንሱ በጣም ጥቅቅ የሆነ ከሌላ ከሌላ ሰው እንደተሰማ ማለት ከኔ መራቅ ያልፈልገቹ እኔ አሁን እንደምታው በቃ ኑሮ እየተሳቀየ ምንም ነው አይኔን ባጣ ብራሪን ባጣ ፈጣሪ ሰጥቶኛል አለ እንደዚህ ምለምንበት ምለፋበት ነገር የለም በምን እንደምታደርጉት ሱቅ አለን ሁለት ሱቆች አሉን ሚኪኖችም አሉን እና እነዛ ክራይ መጥቶ እኔ እንግዲህ ሷለ ሚስቴ ሜቤት ናት ምንም ነገር አሰራ ኦኬ እነሱ በዛ በሚመጣው ምን ተላደረው እዛ ለዛ ምን አንስ ተረጠር እኔ ምንም ስለማላጉድልባት ለዛ ምን እነዛ የማገጠች ውጭ ላይ እንትን ይያለች በቃ እኔ ላይ በቃ አስጠልቻታል እኔ ገንዘብን ወደዋል ሲኔን ነገር ማለት እኔን ተጠጣ ገንዘብን ወደዋል ያንንም ነገር ነው አሁን ሳስበው ሰጭ ለዚህ ሳንሰራ ሰጠኝቺ ያን ነገር ነው እንደዚህ መጣ ልጅ ደግሞ አለ ልጅ ወልደናል አንድ ልጅ አለን አንድ ከእኔና እሷ ከተጋባን 3 አመታችን ነው ልጅ አንድ አመት ከሁለት ወር ልጅ አለን ያንንም ነው ያን ቢሆን እኔ ይሄን ግልጹን ባቅ እኔ አልፈልጋትም ልጅቷንም ይቀርብ እኔ ልጅን አሳድጓለሁ እኔ ፈጣሪ መስግደ ልጅ አላንስ ምን ኦኬ ይሄንን አሁን ሰውም ነግሩኝ ጠርጥር ያላለ ወደ መጠርጠር እየገባው ነው ብዙ ነገር እንትን ያልኩ ስለሆነ ይሄንን ደግሞ እናንተ በሚዲያ እንትን ምትሉልኝ ደግሞ ብትረዳይ በጣም ደስ ይለኛል ይሄን ልጠይቅም የምጣፍ ነው እስቲ ካለ ነገር ወስ ብታገዘኝ ኦኬ በጣም ደስ ይለኛል በጣም አሪፍ ስለዛ እሺ ወይ አንተ እኛም ወይ ሁለት አማራጭ ነው ወይኛ ምን ለቦታ እንመጣለን ወይም ማለት አንተ የምትለን ቦታ ወይ መስቲ እናወራለ ደውልልሃለሁ ስልክንም ይዘውና ወይ አንተ አለህ በቦታ እንመጣለን ወይም ደሞ እኛ ምን ለቦታ አለ ይሁን ብዙ ማይረብሽ ቦታ ቢቻል ማይረብሽ ቦታ ላይ ሄደን እሺ ያለውን ነገር እስቲ እኛ ምን ችሎን እንሞክራለን ማለት ነው እሺ በጣም አሪፍ ስለዚህ እዚህ ድረስ ለመጣ በጣም እናመሰግናለን ስለዚህ ተመልካቾቻችን እስካሁን የነበረን ቆይታ ይመስል ከዚህ በኋላ ደግሞ ስቱዲዮ ደግሞ ወጣ ብለን ደግሞ እስቲ እነሱን ደግሞ የሷን ይዘውላት እሷን ወደኛ ይዘው ይመጣል ወይኛም እነሱ ጋር እንድርበትና ከዛ በኋላ የሚኖረን ቆይታ ይመሰጋችሁ ይሆናል እናንተ ደግሞ እስከ ፕሮግራሙ መጨረሻ በደም በትግስት ተቀብቁን ማለት ነው ፒስ ሰላም ቤተሰቦቻችን ይኸው ከስቱዲዮ ውጭ ወጣናል ቀደም መቶ ልጅ ነው ታችቷል ከሱ ጋር ትንሽ ቃል ለመጠየቅ አርግተን እዚህ ዛፍና ብየው ነበር እዛ አካባቢ አይታዩኛል እዛ አካባቢ ቁጭ ብለዋል ታያለህ ወጣማሪ ስለዛ እነሱን ከዚህ አሁን አንተ ተረብቀህ ነው የምትቀርጽ እኔ እጄ እሷን እስቲ አወራታና ለምን ፈተነ ሞክራለሁ ከተሳካ ተሳካ ካልተሳካ ነው እስቲ የሚሆነው ነገር አብረን የሚፈጠረው ነገር አብረን እናያለን ማለት ነው ስለዛ አንተ ተረብቀህ ነው የምትቀርጽ ዙም ታረጋለህ ተረብቀህ
ትቀርጻን አለ ማለት ነው። ፊስም ይወቃል ወረድልኝ እነሱ ጋር። ሰላም ናችሁ? እንዴት ናችሁ? ሰላም ነው? አቋም ቻልትንሽ ወራችሁ? አዎ ዝም ብዬ ሳልፈቁ አይዋችሁና ምን ነገራችሁ ሳበኝና ሲለምና ወራችሁ ምን ብዬ ነው የማጠረት? ትንሽ ፍቃደኛ ከሆናችሁ ልቀመጥ ችግር የለውም አባ ችግር የለውም። እሺ ሳልፍት ድንገት ትኩረቴን ሳባችሁትና እስቲ እነሱ ጋር ሆነ የምንማረው ነገር የለም እስቲ ምንም ማወቅ ያለብኝ በቃለች ዝም ብዬ ጠይቃቸው ምናምን ብዬ እኮ ነው። ቻለ ችግር የለውም አይደለ? እሺ ያው ዝም ብዬ ፕሮጀክት ጋር ትኩረቴን ሳባችሁትና ለምን ትንሽ አላወራችሁም? ያው ብዙም አልቸኩልም ስለማልቸኩል ዝም ብዬ ትንሽ ባወራችሁስ ምናምን ብዬ ነው። ይቻላል ያው በመጀመሪያ ግን ይቅርታ ደፈርከኝ ማነህ እንዳትሉኝና ደፈርከኝም እንዳትሉኝና ምንድን ናቸው ግን ሚስትህ ናቸው ባልና ሚስት ናቸው? በጣም ደስ ይላል። ያው እኔ ደግሞ በጣም አሪፍ ለእኔ ደግሞ በጣም አሪፍ ነው በቅርቡ ጎጆ ስለምወጣ እኔም ወደ ትዳሩ ልቀላቀል ስለሆነ እስቲ ከእናንተ የሆነ የምማረው ነገር ካለ በሚለው እስቲ ያሳለፋችሁት ነገር ካለ ይሆናል አይደለ? ከእኔ ይሄን ትማራለህ ምናምን ትሉኝ ነገር አለ? ወደ ትዳርም እየገባሁ ነው። ምን ያህል ጊዜ ሆናችሁ ግን? 3 አመት። 3 አመት ሆኖሻል በትዳር ስር ማለት ነው? ዋው በጣም ደስ ትላላችሁ። ልጅ አለን። አንድ ልጅ አላችሁ? ልጅ አለን። ወንድ ልጅ አለን። ወንድ ልጅ አላችሁ? ዋው በጣም ደስ ይላል። አስተኝታችሁት የመጣችሁት ነው? አዎ። ትወጣላችሁ ግን ሌላ ጊዜ እንደዚህ እየወጣችሁ አየር ትቀበላላችሁ ነው? ዛሬ ድንገት ነው የተገናኘ ነው። አውግስት ላይ ሰራተኛ መስላለች። ችግር የለውም ቤት ነው። ኦኬ። ጻን ትይዛለች። ያ ስለሆነ እሷ አላትኝ ሁሉ ነገር ብራኔ ስለሆነች ምታዞሪ አሁን አላይ ቦታዎች ደህና ቦታ ትወስደኛለች። የወፎች ዝማሪ ያሉበት አሁን ወደዛ ምናፈሻ እየና ደከመኝና ዘረፍ እንበል ብለን ስቁጭ ልንቆር። ኦኬ በጣም በጣም ደስ ይላል። 3 አመት ሆናችሁ አንድ ልጅ አፍርታችኋል? አንድ አመት ከሁለት ወር ልጅ። ኦኬ ዋው በጣም ደስ ትላላችሁ። እሺ እና ከእናንተ የምንማረው ነገር አለ ማለት ነው? ይሄ ነገር አለ የምትሉኝ ነገር አለ? እኔ መሆኑ በቅርቡ ወደ ትዳር እገባለሁ ሚስት ይሄን ነገር ትሉኛላችሁ አንተ 3 አመት ሙሉ እንዴ በርም ቢያቆያችሁ ወይም አሪፉ ነገር ምንድን ነው ማለት ነው? እንግዲህ አሁን ፈጣሪ የሰጠኝ እንሻል እንግዲህ ፈጣሪ ነው የሰጠኝ ይላከል እንዴ ያንንም አሁን ታውቃለህ ካልጎደሎ አይነ ስውር ሲባል ሴቶችን ይርቃሉ ወይ ገንዘብ ከሌለ ወይ ሙሉ ካልሆነ ማን ይርቃል ማንም አንተን እንትናለህ ያ ስለሆነ እሷ ግን ማንነቴ እንትን ሳትል ነው ሌላ እንትኖረ አሁን ገብቶሃል። ኦኬ በቃ እኔ በእሷ ነው ሁሉ ነገር የሚያው ምትመሪያ እሷ ናት ከሌለ ግባ ተናሮ መንገድ ትልባል ምትመሪያ ሁሉ ነገር የምታደርግ ብዬሽ እኔ ብላ እሷ ናት ማንም በቃ ምን ነገር የለም እና እንደዚህ አይነት ሚስት ስትይ ነው ሌላ ምን ማለት ነው። አሚን አሚን አሚን። እንግዲህ ፈጣሪ የሚቀበልልኝ። እሺ ግን በጣም ይቅርታ አድርግልኝና ማለት ወደ ደፈርከኝ አትበለኝና እንዴት ነው ብርሃንን ያለው ነገሮች የተወሳሰቡ እንደ ያን ነገር ማሰብም አልፈልግም። ገሬ ካልክ እንደ ምንጉን ይደረግ አይ ትንሽ ያው ጀስት ለማውራት ያህል ነው። የሚረብሽ ነገር ከሆነ ችግር የለም ካልክማሽ ምን እንደ የሆነ ቦታ ነበር እንደዚህ ነበር እሷ ጋር የታለው ሰርፕራይዝ አድርግሽ ድምፅ እየተሰማኝ አይደለሁ የሆነ ቦታ ሰርፕራይዝ አድርግሽ ነገሩን ሳሳስበው እሱ ነገር ትንሽ እንትን ስላለኝ ነው። ኦኬ ያን ነገር የድሮን ነገር ነውና ከዛ የሆነ ቦታ ልሰድሽ ብዬ እዛ እየተዝናናን ነበር አብረን እሷ ጋር አብራችሁ ከእሷ ጋር እየተዝናናን እንዴ ማለት አይንህን ያጣኸው ቅርብ ጊዜ ነው ማለት ነው ከውልደት ምናምን አይደል? ይሄን ምናምን ነው ቁጭ ያለችው እሷ ገብቷል። እንደዚህ ከሆነ በኋላ ነው እኔ አይኔን ላጣ የቻልኩ በእሷ ምክንያት ነው ማለት ነው። በእሷ ነው ስል በእሷ ክፉ ሆና ምናምን ነገር ሳይሆን እሷ ጋር እንትን ብለን ቁጭ ብለን አንድ ቦታ ላይ እንትን እያለ ፈታ እያለ ለሙድ ውስጥ ነበር ነዘረ እያለ የማይሆን መርዶ ተሰማ ተደውራ ማናውቁ ስልክ ነው አዲስ ስልክ ነው በእኔ ማይ ነው የተደወለበት። እሷ ተደውሎ እናቷ ደም ግፊት ነበር እኔና ይጥላታል ደም ግፊት አለ እሷና ማለት ነው እሷና ቲባል ይጥና ከዛ ደም ግፊት አለ ይጥላታል ያዘው ይጥላታል ምን ይላታል እና ያንን በቃ እኛ ማለት ዝም ብሎ ነው አጋጣሚ ዱብዳ ነው እንትን ሳይል ነው ያማት እሷን ማለት ነው ያ ስለሆነ ከስንታ እንዴት ነው እንትን የሚላት እኛ ደህና ናት ብለን ነው ከቤት ወጣን አብረን እንትን ብለን ነው የወጣ ነው። ከዛ በኋላ ተደውሎ እናትሽ አርፋለች ከሆስፒታል ነው የተደወለላት። ኦኬ የእሷ እናት አረፉ? አረፉ አርፋለች አንቺ እናት ተባለች። ስደውላት የለም እሷ በቃ ደነገጥ። እንደገና እሷን ትቼ ማጥናናት እሷ እንደገና ነገር ያልሰማው መስዬ እንትን ስል በቃ ተነስታ ሮጠች። በቃ ያዝኳ ስለኝ ያው ተሮጠች ትሮጣለች። በቃ በግራ አይደረስም እንግዲህ ድንጋጤ ነው
ኦኬ አራቆ ይተረጋጊ በመኪናን ታክሲኛ ሰዓት በእግሯ ይሮጠች እንደና ቀላይ ማለት ነው ተዛስቆት እንደዚህ ሳጣቋረጥች ብላ አቋርጣ አለፈች መኪናውጭ አልፋንም ተከታ አልፍ ይሮጥ ሰመጨረሻኒ መኪናው በጣም ይል በፍጥነት እየመጣ ያለ መኪናው ማለት ነው ከዛ በፍጥነት እየመጣ ይላ መኪናው ሊጠፋች ሊፍታ ማለት ነው ስትቀው መኪናው ሊከበስተል እኔ ጅርጭ ገፈተርኳት ስገፋት እኔ እንደዚህ ያጋጣሚ ሱሪ ይምሩ ሊለቆ ነበር ቀቦት እንት ቢያ ነበር ቁጭ ይናበረውና ሱሪ እንትርስ እንዳለ ሱሪ ተጠለፈና ሶድ ምን እንዳደረገ አላቀም በቃ አይኖቼ ቀለና ወራም ትላል ይችላል ፈጣሪ እንኳን በዚህ ያለፈ እንኳን ራሴ ራሱ አጣለው እኔ እሷ ራሱ ጓን ደረገጽ እንደገና እናቴን አጣው ቢያ እንደርኩላት ነበር ብላ ስትል በዛ እንትላል በቃ ምንም ብዙ ለፋው ምን አልኩ ምንም ሊሆን አልቻለም በቃ የፈጣሪ ፍቃድ ነው ተባለ በቃ ለዛ በዚህ እሷ ተረፈች እኔ እንትላይኔን አጣው ነው እሷን ገፍቼ እሷ ትንሽ ግሯጋ እዚች ጋር ምናም እንትላለች ሶ ቦኬሽን በእንትንም ታደርጋ እሷ መኪናው ሳይሆን አስፋልት ማለት ነው ልትኩና እሷ ምንም ፈጣሪ መስካው እንደናለች እኔ እሷ ደነቱን ፈልክ እሷ ደናቱን እንጂ እኔ ችግር የለም እሷ ልጅ እኔ ብራል ፍቄ ነው የሚገርም ነው ስለዛ አንተ እሷን አትረፋሃት አንተ ራስን አጣ ሃይነን አጣ ማለት ነው አዎ የሚገርም ነው አረጣም ደስ ስላላችሁ እንዴ ማለት እሷ ብትል እኔ ብራን እሷን አታውን እሷ አትብ ነገር ምትመረም ምን ምትለይ በሷ ብራን ብዙ ነገር ያያየኝ ነው አንተም ተመስገን ነው ሉሊ በጣም የምወደው ባለቤቴ ነው እስቲ አንቺ ወርሽ ስለሱን ግን አሁን ነግሯል እኔ ያደረገልኝ ነገር ነግሯል ግን አሁን በኔ ቦታ ብትሆን አይደለም ብርሃን ከዛም በላይ መሆን ትፈልጋለህ ትሻለህ ለዛ ሰው ምን ላድርግለት ትላለህ አላ ግን ምን እንደማደርግ ፈጣሪ ሆኝ እንኳን አይን ብሰጠው ምንኛ ደስ ባለ ግን አልሆነ አሁንም ባለቤቴን በጣም ነው የምወደው ከምንም በላይ አውቃለሁ ከኔ ይልቅ እናት ያኔ መታመሟ እሱን የደነገጠው አው በደመ ነፍስ ሩጥ በኔ ምክንያት እሱ አይኑን አጣ ምን ያህል እንደሚወድ ያ ሰው ምን ያህል ይወድሃል ብለ ብትጠየቅ አይኑን ከመስጠት ውጭ ሌላ ምን ትላለህ አይን እኮ ህይወት ነው አይደል ህይወትን የምትሰጥ ከሆነ ከዚህ በላይ ምን ፍቅር አለ ከበት ዳር እንድትቆይ ብን ያደርጋል ምንም ነገር ያገድህ ማለት እና ዶሪን በጣም ነው ሞዶ በጣም ከምትለው በላይ ማለት ነው አመሰግናለሁ በዚህ አጋጣሚ ነገር ነው አይ እንትን ምን ያሰብኩ እንደው ታቃለህ እንኳንም ማለት እንኳንም አላለፍኳችሁም ሆነ ትልቅ ትምህርት ነው የሰጣችኝ እንኳንም አላለፍኳችሁም እንኳንም ተመለሽነሱ ላወራሻልኩ ማለት ነው እንደዛ ስላልከኝ ማሰብ አልፈልጉ ማራት ማልፈልጉ ነገር ይነገርኩኮ እንደዛ ስላልከኝ ደስ ትላላችሁ ብለ አዎ አይ ሳያችሁ ይሆናል አይደለ እንት ነው ይሄ የሆነ ጠርጥሬ አለው የሆነ እንት ነው ማለት መጀመሪያ ምንድናችሁ ይሄ ግልጽ ለማድረግ ነው ያህል ነው እንጂ ሳያችሁ ራሱ የሆነ ጥንድ እንደሆናችሁ ታስተውቃላችሁ መጀመሪያም ሳያችሁ ነው ማለት ግን አንዳንዴ ራስሽ መደምደማችሁምና እዛ ቢይም ጠይቋችሁ እንጂ ሳያችሁ እርንጅ መጥ እንደሆነ ልጣም ደስ ይላል ብዬ ነበር የመጣሁት ሰው ራሱ እንት ይላል ለምን እንደዚህ ይሏት ትንሽ ነገር ነገር ሰማለሁ ለምን ጥለሽ ሌላ እንትናቴ ይሏታል እዛ እሷ ብዙ መልስ ብዙ ነገር ይሏታል ሰው ከቤት ሰብራ እሷ ያቀል ሳትፈልግ ነው እንትን ያለች ከእንትን ካለ በኋላ ላሶ አሉ የቶቿ ቤት ሰዎቿ እሱ ለምን ጥለሽ ሌላ ህይወት አትጀምሪም ምንም ነገር ሲላት ለምን ለኔ ብሎ አይደል እንደዚህ ሆነ ለምን ይያለች እንትንታለች እና ያም ነው በጣም እኔ አሁን ሌላ ነገር ምንም አልፈልግም እሷን ስላገኘው ሌላ ምንም መመኘው ነገር የለም ፈጣሪ ምንም በቃ እሷን ቢያኖርልኝ በቃ እኔ ብራኔ ሁሉ ነገር እሷ ናት ሁሉም ማየው በሷ ነው ይገርም በጣም ደስ ተላላች በጣም ልጃችን ገላል ልጅ ወለደች ልጃችንም በጣም ጥሩ ልጅ ነው ብታይ የሚገርም ተስፋ ነውናት በጣም ደስ ተላላች በጣም ያስተማራችን በጣም ደስ ተላላች ቆንጂ ምስት ነው ደሞ ያለች ደሞ እድለኛ ነህ በጣም ፈጣሪ ይመስገን በቃ እኔ ልሂድ ሰይድ ነው በቃ አ 09 82 30 እንዴት ነው ባለቤቴ ስልኩን ያኔ ባለቤቴ ስልኩን አይ ተሳስቷል ሌላ ስልክ ቀይሬ ነው እንዴ ምንም ማድረግ አይቻልም እንደተረተረው ነው እንሰማው ነገር ይሄ እንዴ ያልኩ መጥቼ ነገርኩ ነገር ሁነት ሆነ የምን ነገር እንደነገርኩ ነው በቃ የተረተረው ነገር ሁነት ሆነ የምን መጠርጠር ነው
ለጉድ አንቺ ፍቅር ስለምን መጠርጥ ነው ሉሊ እንዴት እንደዚህ ታደርጋለሽ አንቺ እንዴት እዚህ ጋር አንቺ ሰይጣን እንዴት እንደሰቃቀሽ እዚህ ምንም ነገር የለም فيتيلي اتفر اتمنال انا اسمو كوني اني نينا بيا متوت انديت ليش تعرفي علاش انديت ويني هنا نا انديت ليش تعرفي علاش انت كذا بالا منم نغير لي انت نغا بقى اباتين بيتوت منم مقلا لا انت بيو عيني نياتوت براني نياتو لا انت بيو ني اسو تاريخ اتدغوا انت بيو نو اوقوالو منم غير وشاتون نو اني نسمعني بقى انت نغير بقى انت دمت ما سمعت عارفلك ما حتش علي منم اسمع عارفلك انت دمت ምን አጠፋው የሰው ጎረቤቶች ሲያወሩ አለበቃ ብሎ አሁን ደሞ ቀጥ ታዚው ሚዲያ ፊት ላይ ይበት ሚዲያ ፊት ላይ ካባን ሞላ ግዚያር አይደል ለስልክሽን እስተሽ ተራር እንደዚህ ነው አጣፍሪ ባንቺ እንደዚህ ነው እንደመተማመን እናንተ ጋር እስኪ ለምትማመን ነገራት እስኪ ለገራት ቆሻሻ እስኪ ሰይጣን እንደ ቆሻሻ እና ቆሻሻ የልጅነት ቆሻሻ ቆይ አንቺ ለምን አትሄጂም በቃ እንጂ ወዲት አባቴን የሚሄደው ትዳሬን በታት ነው ወዲት ነው የሚሄደው ትዳርሽን የማይበተንሽው ራስሽ ነሽ እኮ እኛ አይደለም የበተነው ትዳርሽን የበተንሽው ራስሽ ነሽ አሁን ከኛ በፊት እኛም ብቻ እኮ አይደለም እኮ ሌላም ነገር ሰምቶ ነው አረጋግጦልኝ አለ ያው እንግዲህ ይሄው 5 ደቂቃ ባል ሞላ ልጅ ውስጥ እኮ ነው የሰጠሽና እንደ ስልካሽ ሉሊን ይጠርጥረ የሰማው ነገር አለ መጀመሪያ በሶስተኛው ወገን ወይኔ ሀንዳ ነው ወደዚህ ጋር መኪና እየመጣ ነው ቆይ እኔ ሄድ በቃ ስለማትሄጂ እህቴን እዛ ፈልግ እህቴ አትበለኝ ሰምተኛል አይደል እኔ እንደዚህ መስለሽ ያጣቂም ነበር ወደ ሰይጣን እኔ ቆሻሻ ሉሊ እኮ ቆሻሻ ነኝ አዎ የወደኩ ርካሽ ቆሻሻ ነኝ ቆሻሻ ምን ለሚያስ ቆሽ ሰይጣን ቆሻሻ ርካሽ ነሽ አንቺ እንዴት እንደዚህ ታረጋለ ካስጠላውሽ ግልጹ ማለኝሽ ምን ይቃስጠላው ሰለቸውሽ ለምን ግልጹ ማትናገሪ አላሳዝንሽ ምን አላሳዝንሽም እኔ ምን ያረኩ ያንቺ ሞሪ ይቀራልኩ ግልጹ ያምን ነው ምን ያና ልጭጭሉ ምን ነው ማሩ ያንቺ ሞደድ ምን ወደድሽ አንዴ ረጋበል አንቺ ለማት ሉሊ እኔ ቆሻሻ ምን ያንቺ ሞደድ ሰው ባደረኩ እኔ ቆሻሻ ለማንኛውም ተመልካቾቻችን ያው ለዛሬ ነበርን ይሄን ይመስላል እንግዲህ እሱኛ ጋር መጥቶ እንደተጠየቀው ነው ምንም ማድረግ አንችልም እንደዚህ ባይሆን ደስ ይለን ነበር ግን ምንም ማድረግ አልተቻለም ያው እኛ ፕሮግራማችን ዋናው ነው ተማጋለጥ ነው ምንም ተፈጠረ ዋናው ነው ተማጋለጥ ነው
ብቻ እስቲ የሚፈጠሩ ነገር የምናይ ይሆናል። ለቻናላችን አዲስ ከሆናችሁ ላይክ ሼር እንዲሁም ሰብስክራይብ በማድረግ የቻናል ቤተሰብ ሆናችሁ ዛሬ ነበርን ፕሮግራም እዚህ ጋር እናቆባባይ ቻው ተነስም።